ዛሬ ሙሉ ቀን ታቃለ ሙሉ ቀን እ ናስቲ የታል ክብር ለጌታ ስለ ጌታ ላ ላ ላ ላ ያልኩኝ ለህድ እንጂ ይከፈታል ከፊቴ አደጄ ህልፍልፍ ያልኩኝ ለህድ እንጂ ይከፈታል ከፊቴ አደጄ ይከፈታል ከፊቴ አደጄ ይከፈታል ከፊቴ አደጄ እንዴ ነው የምትሆነው ከዛሬ ቀን ጀምሮ ለሰው ሁሉ አስፈላጊ ሰው ነው የምትሆነው አሜን አሜን ለትውልድ አስፈላጊ አሜን ለመንግስት አስፈላጊ አሜን ለቤተሰቦች አስፈላጊ ሃሌሉያ አሜን ለአብያተ ክርስቲያን አስፈላጊ አሜን በጣም ትልቅ ቦታ የሚደርስ አሜን እስኪ ጌታ ሆይ ጌታ ሆይ የመፍተሰው ስለምታደርገኝ አመሰግናለሁ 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 አንተ ሁለት አንተ ማታቀሶች አንተ ሁለት ማታቀሶች ሰዎች ነህ ያለው ሁለት ማታቀሶች አንተ ማታቀሶ ነው ማለት እስከዛሬ ሮጠ ደክመ ሰርተ ባዶ የሆንክበት ጊዜ አልቆ ከራሴ አልፎ ለሰው እስከምትሆን ድረስ ከዛሬ ቀን ጀምሮ በህይወት በአዲስ ማንነት ልትነሳ ይሄ ያንተ ጊዜ ነው አሜን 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 በቅርብ ጊዜ በቅርብ ጊዜ ናይ ቃሉ ሷል ጀናት በቅርብ ጊዜ ልጆኛስ ልክ እንደዚህ የልጅን እጅ ይዘ አንተና ዘሪሁን ዋው ጌታ ጌታ ክብር እሺ ጥምጨባለ ሷለ ወሲ አሜን በኛ ዘር ማንዘር በኛ ዘር ማንዘር ልጅ ያጣ አይኖርም ልጅ ያጣ ማህል ጤና ያጣ አይኖርም ጤና ያጣ አይኖርም ልጅ ዘር ይሁን ልጅ ዘር ይሁን አይኒ ይፈወሳል አይኒ ይፈወሳል እዚህ ትመጣለ ጌታ እንዳንተማ እንዳንተማ ለኔ እንዲህ ይሆናል የማይታመን ፈውስ በቤታችን ይሆናል አሜን የማይታመን ፈውስ በቤታችን ይሆናል ይሆናል እስቲ በእኛ ቤት በእኛ ቤት በኢየሱስም በኢየሱስ የማይታመን ፈውስ የማይታመን ፈውስ ይሆናል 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 ከዛሬ ማታ ጀምሮ ለቤታችን ፈውስ ይሆናል አሜን ለህይወታችን ፈውስ ይሆናል አሜን መንገዲ ያማረ ይሆናል ይሆናል ኃይላችሁ ይታደሳል ታሪካችሁ ተቀየረ ተቀየረ እስቲ አንተ ነገር ተቀየረ ነገር ተቀየረ ምርኮይ ተመለሰ ምርኮይ ተመለሰ በጌታ ስም ሆኜ ነው የምናገረው የብዙዎቻችሁ ቋጥሮ ዛሬ ይፈታል አሜን መንገዳችሁ ይቀየራል አስያለች አውናቱ ነች የሱ የማ የሙልቀን እህቴ ነች ናው እንዴ ባስጂ ስሚ ይበላት ስሚ ይበላት ስሚ ትወልጃለሽ ባ ትወልጃለሽ ንገራት በደንብ ትወልጃለሽ አሱ እህቴ ትወልጃለሽ እ ትወልጃለሽ መጀመሪያውንም ባክነሻል እዚህ ጋር ነበረብሽ ትወልዳለች አብሳ ይሄ ወደኔ ይብደም አቅሞች ይሄኛው ሌንስን አውጥቶ አይደለም ዝብሮ ይሄን አስገባው አይደለም አሁን ጎሷ ያቀ አርቲፊሻል ኢንተለጀንስ ነው አሁን እንደ ነው የምትሆነው ኦኬ አይ አዲስ አይደል አሜን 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 አዲስ አይደል ሃሌሉያ አዲስ አይደል አዲስ አይደል አሜን አሁን እንደ ነው የምታደርገው አንደኛው አይን ያስ ጤነኛው ያስ አዲስ አይደል አዲስ አይደል አሜን አዲስ አይደል አሜን ايه من دنا صوت الله كبرت على كيتاس كبر كبر توتر تولو شولوي بماركني ليسوس مس قالون يميادرك دنق املاك لو تمنا باينو شلقو يمولا لسو ما يجان ايه جاتو زرغو عند اندي يهونا امين امين اتلوما امين ዘጉጃት ወደዚ የሰራዊት ጌታ እግዚአብሔር ከሰውነታችሁ ፓርት ያጣችሁን አካላትን ያጣችሁን ብልት ያጣችሁን ፓርት የተፋ ኩላሊት የተቆረጠ ማህፀን ከዛሬ ጀምሮ በኢየሱስ አዲስ ይሆንላችኋል አሜን
አዲስ ማህፀን አሜን አዲስ ኩላሊት አሜን አዲስ ጉበት አዲስ አምባ አዲስ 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 አሜን ፈጽሞ ይሳካላችሁ አሜን አሁን ደና ምትነው ገና ከትንሽ ቀን በኋላ ይሄ ወደዚህ በእክምና አንተም ልጅ ሙሉ ተፈውሳችሁ እዚህ ቦታ ቆማችሁ እግዚአብሔር ስለአደረገልን ያልክ ለምስጋና እንደምትቆም ከጥሎ ለትውልድ እንደምትሆን እዚህ እኔ በርሴ አቤት እቀበላለሁ እቀበላለሁ እበቀላለሁ እበቀላለሁ እቀበላለሁ እቀበላለሁ እበቀላለሁ እበቀላለሁ ተንበርክክ ደስ ያለው ጌታን ያከብራል እስቲ ሃሌሉያ ከዛሬ ማታ ጀምሮ እንዲህ ይሆናል ያዝ እስቲ ايه بيجي على ده ايه على الله ايه زيت اللي سوو له اندمتاي بانت لا يميا شاما يجيتا كبر امين يميا طراطر نجر امين يميا شاما نجر امين يميا طراطر نجر امين بانت لا يمطال امين بيوتي يمطال امين بنورو يمطال حيلي يتادسال مركو يملسال تاريخ تغير ما تشاتي كاتو كوراسين ولتانا نا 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 غرمي يناسي عند النقوم استي يقوم شو راسش طوله نشا نا طوله بلاش طوله بلاش بس اني بس تلك نغادي هوني ما دا كسوراريا بي تلك نغادي هوني تلك نغادي هوني تلك نغادي هوني تلك نغادي هوني انت بتام عقم يالش اكو سجان نغرش كله يا بلاشان نغرش يا بلاشان نغرش يا بلاشان አንቺ በዚህ እድሜሽ ብዙ አገንተሽ ብዙ ያጣሽ ብዙ ሆነልሽ ብዙ ቦታ ለቀዋል ዘርግጅሽን እንዴ ነው የምትሆኚው አንድ በፋይናንስ አሜን ዲካቱራዳ ሃሌሉያ እዚህ በስ ጸልይ በደም ጸልይ ማላቀው ስለ ፋይናንስ ማለት ይችላልው እንዴ በጣም ጸልይ ፈልጎ ስለ ጤና ነው ግን አንቺ ጉዴ ጌታ ያሳየኛል በገንዘብ እስከ በጣም እንደምትባረክ አሜን ትልቅ ነጋዴ እንደምትሆኚ አሜን እንደምታገለግ አሜን አይንሽ እንደምከፈት አሜን አንቺ እዚህ ቆመሽ ከብዙ ሰው ጋር ታወጫለሽ አሜን የታል ክብር ለጌታ እልርታለሁ ሳለወሲ እናና ከፊቱን ኢየሱስ ክብሬነ አትወንም ከኋላዬ ሃሌሉያ እሺ አንድ ቆምና ዘመን ደርሷል በልስ ጊዜ ደርሷል ሰዓት ደርሷል አልሰወርም እገለጣለሁ እወጣለሁ እወርሳለሁ ወጣ እንደስ አሜን እሺ ከዚህ በኋላ በስ አዲያ አንተ በውስጥ ትልቅ ነገር በውስጥ ያለ ለምን እንደሆነ ባታቀን በሶፊት ስትቆም ይጠፋባል አአ ለክነኝ መጸለይ ትችላለህ ትንብት ትችላለህ ሁሉ ትችላለህ አአ ግን ቤት ውስጥ የሆነ ያለ ስሜትና በሶፊት ስትቆም ጉድ አንድ አይደለም አንድ አይደለም ናንጎዚ ጌታን አንድ ሰው ያክብር እስቲ በል ሃሌሉያ እስቲ አንዴ ጃቹ ከፈርጉና ከዚህ በኋላ በስ ያለ በኢየሱስ መርሲ አንድ ቆም እስቲ እስቲ ዘመን ደርሶ በስ ጊዜ ደርሶ በስ ናይ እዚህ ጊዜ አንቺ ጊዜ ነው ሃሌሉያ እስቲ ከዚህ በኋላ ይበረታለሁ በስ እስቲ ከዚህ በኋላ ይበረታለሁ በ ከዚህ በኋላ ይበረታለሁ ናይ እዚህ ጋር የኔ ጉዳይ እዚህ ነው የሚያልቀው እንጂ JW ነው የሚያልቀው እንጂ ኢየሱስ ጌታ ነው እስ ጌታ ሆይ በዚህ ጌታ ሆይ እኔ ጨርሻለሁ እኔ ጨርሻለሁ አንተ ጀምር አንተ ጀምር ከዚህ በኋላ ከዚህ በኋላ በኔ ህይወት በኔ ህይወት ጭንገፋ ጭንገፋ ይብቃ ይብቃ ከዚህ በኋላ ከዚህ በኋላ ጭንገፋ ጭንገፋ በኔ ህይወት በኔ ህይወት ከዚህ በኋላ ከዚህ ጭንገፋ ጭንገፋ አንቺ በጣም ተጠምተሻል ልብሽ ማረፍ ፈልጋል ልብሽ ተክሟል የልብሽ ዋታለች ያው በጌታ ፊት ማን ለማክር እንዴት ላደርክ ከማቀላውራ እንኳን ጥያቄ እንድፈታ አይደለም በማፊት ሆኝ ላልቅስ ነው የምትለው ለማልቀስ ራስዋ ዋታለች የልብ ጥማት የልብ ጥያቄ ትልቁ ነገር ማት ነው እስከዛሬ ወደ ልቦ የሚገባ አንድ ሰው አላገኘችም ጓደኛም ቢሆን ቤተሰብ ቢሆን በክርስትና ቢሆን አገኛሉ ብላ ወደ ጌታ ቤት መጣ ምትፈልገው ሰው እስከው አላገኘችም አሁን ጌታ እኔ አሳርፍሻለሁ ይልሻል አሜን ለልብሽ እኔ እነሳለሁ አሜን ይሄው በጌታ ፊት አንቺ ያጣሽው ጉዳይ አይደለም ይሄ ፎጣ ወደ አንቺ እንደምገባ ሁሉ ከዛሬ በኋላ
አንቺም ልትለወጪ ጸጋን ደሞ ባንቺ ሊመጣ ኃይልሽ ገና ልትታደስ አቅም ታገኛለሽ አንቺ ብዙ ጉዳይ ቦታ ልቆ አሁን ራስዎ ተዋረኩ ምትዩ ነገር ነው ማየው አሁን ነው ምትዩ ጉዳዮች ነው ማየው እግዚአብሔር አንቺ ያከብርሻል አሜን ሰዋለኝ አይደለም ያልኩት ጌታ ነው አንይ ሲያስኩት ሰዋለኝ አይደለም ያልኩት ጌታ ነው ማንንም እንደረሳክኝ እንደረሳኝ አንድ ሀረር ድሪዳማ ባቢሌ ባቢሌ ወዴት ነው ወደዛ ነው ምገርም ነው አላቅም ይሄን ነገር ባብሊ ሀረር ነው እዛ ሀረር ነው መስማ ይሄ ነው ከዛ ከተማ ሰው ይነሳል ከዛ ሀገር ሰው ይነሳል አንቺ ምን እንኳን ደሳለሽ እዚ ሀነቹ ህጅነ ሳሚያትና ይወድሻለሁ ቢያት ደስ ያለው ጌታ ነው ያከብራልሽ እሺ አንሷነ ኢየሱስ ይበረስ ያንደ ኢየሱስ ድገሙስቲ ኢየሱስ ከዛሬ ጀምሮ እየደከሙ ይበረታሉ አሜን ያጡ ያገኛሉ አሜን እሺ ንብ ከዛሬ በኋላ የእናትን ሞት አላስተውስም ኢየሱስ ጌታ ነው ወይ ቅድም ዝጋውኝ አስተውሻል እሺ ነበር የእናቴ ሞት አላስተውስም ጌታ ይረዳኛል አላስተውስም ኢየሱስ ጌታ ነው አሜን እዚህ ነው አዲስ ሆነ በስቲ እኔ አዲስ ሆነኝ ድገምስቲ አሁን ጌታ አለኝ ከዛሬ በኋላ አዲስ ያው በጌታ ፊት እንኳን ደስ አለሽ ሶሚዝማ አሜን መላቼ ታኩራሽነ ተከላቻ ታኩራሽነ ተከ ጉባኤ ቆሞ ለጌታ ክብር ያመጣስ አዲስ ሆነ አጭ ሷለ ወይ ልልታ ጅብጨባለ ሷለ ወይ ሲ ኮራ ዘና ቢያን ዘና ቢያን ባንተ ክብር ስላየ ሞገስ ስላየ ሰላም በይ እጀኛሽ ግድም ጫናል ገሽ ያጂ ጀን ከዛሬ ጀምሮ ያንቺ ጉዳይ ሁሉ ወደ እጅሽ ይገባል ይሳካልሽ አዲስ ነሽ አዲስ ነሽ ስምሽ ተቀየረ አከ ተቀየረ ህይወት ተቀየረ ተገለጸ ደስ ያለው ጌታ ነው ያከብራ አለርታ ጅብጨባለው ሷለው እሺ ሃሌሉያ ይህ ጊዜ ለብዙዎቻችሁ የህይወት ጊዜ ነው እስቲ ነገር አይበላሽም ነገር አይበላሽም አሁን እንደዚህ እናደርጋለን ሁሉ ሰው እጅ ከፍ ያርግ ሁለት እጅ አይንን ጨፍን ሁላችሁ ሁለት እጃችሁን ከፍ አድርጉና እግዚአብሔር ሆይ ብሉ እስቲ እግዚአብሔር ሆይ ስሚ ባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ላንተ ብቻ እኖራለሁ በማወቅም ባለማወቅም የሰራሁትን የትኛውም ኃጢአት የትኛውም ድካሜ ይቅር በለኝ አንድ ቻንስ ከሰጠኝ ይቅር ካልከኝ ከዚህ በኋላ ባለኝ ዘመን በምድሪቱ ሁሉ እየዞርኩ ምህረቱ ለዘላለም ነውና እያልኩ ወንጌል ይሰብክ ዘንድ አንድ ቻንስ ስጠኝ ስሜንም እንደ አዲስ በሕይወት መዝገብልኝ በጌታ በኢየሱስ ምልሰ አሜን ምልሰ አሜን እስቆማችሁ ለጌታ ክብር አምጡልኝ